ክብር ሁሉ ለእግዚአብሔር ይሁን። አሁን ይስማል። እግዚአብሔር ይባርካችሁ። እግዚአብሔር ስለነበረን ያምልኩ ጊዜ እግዚአብሔር እናመሰግናለን። በፊቱ ለማጠን የቆማችሁ ጌታ ይባርካችሁ። ለአምልኮ ስለነሳሳችሁን ስለዘጋጃችሁን እግዚአብሔር ይባርካችሁ። ጌታን ሁሉ እናመሰግናለን። እግዚአብሔር እድል ስለሰጠን በፊቱ ለመቆም ጊዜያችን ስለሆነ በሰጠን እድሜ በሰጠን ጊዜ እንድናመልክ ችለናል። አምልኮ የህይወታችን ቀዳሚ ስፍራ ነው። የሚቀጥል አገልግሎት ቢኖር አምልኮ ነው። አምልኮ ቋሚ ነው። ሰው የሚባለው ነገር የተፈጠረው እንዲያመልክ ብቻ ነው። በዚህ ምድር ላይ እግዚአብሔር ሪፕሬዘንት የሚያደርግ እግዚአብሔር ራሱን ሊገልጥበት ማሳያ ራሱን ማሳያ ልበለው ዲስፕሌይ ሩም አድርጎ ሊጠቀም የፈልገው ሰው ነው። እግዚአብሔር ይመስገን እና የተፈጠረው ለዚህ ነው። በቃ ሌሎች እንስሶች እንዲያመልኩት አይገደዱም። እንዲያመልኩትም አይደለም የተፈጠሩት። እኛ ግን እንድናመልከው ተፈጥረናል። እና ከዚህ ውጪ ሌላ እድል ፈንታ የለንም። የሰው ልጅ ውድቀት መጀመሪያ ያሳጣው ምንድነው ብላችሁ ተጠይቁኝ፣ ፊቱን ነው የነሳው። የእግዚአብሔርን ፊት ነው ሚስ ያደረገው። እንደዛ ስል ነው የሚገባን። እና ፊቱን ነው ሚስ ያደረግ ነው፣ ፊቱን ነው ያጣ ነው። ምክንያቱ ልክ ኃጢአት ከሰራ በኋላ አዳም ከእግዚአብሔር ፊት ሸሸ ነው የሚለን። ፊቱን ነው ሚስ ያደረገው። እግዚአብሔር ሸሽቶት አይደለም፣ እሱ ፊቱን ወደማያይበት ጨለማ ውስጥ ገባ ማለት ነው። እና እግዚአብሔር ያየዋል፣ ከእግዚአብሔር አልተደበቀም። ግን አዳም እግዚአብሔርን አያይ እና ትልቁ ጉድቀት የእግዚአብሔርን ፕሬዘንስ ማጣት ነው። የመጨረሻው ጉድቀት በቤተ ክርስቲያን ውስጥ በክርስትና ውስጥም የእግዚአብሔርን ፕሬዘንስ ፊል የማናደርግበት የእግዚአብሔርን ፕሬዘንስ የማንለማመድበት ህይወት ውስጥ ካለን ሃይማኖተኞች ነን እንጂ አማኞች አይደለንም። ደግሞ አሉ የእግዚአብሔር ፕሬዘንስ የሌለበት አምልኮ፣ የእግዚአብሔር ፕሬዘንስ የሌለበት አገልግሎት፣ ስብከት፣ አስተምሮት፣ የትኛውም እንቅስቃሴ የናታኒም አገልግሎት ቢሆን የጽዳት አገልግሎት ቢሆን ሌላውም የእግዚአብሔር ፕሬዘንስ ከሌለው ዋጋ የለው። እግዚአብሔር ይመስገን እና never miss his presence መገኘቱን የሚከለክል ነገር ሁሉ መወገድ አለበት። እና ይሄ ደግሞ ፐርሰናል ኤክስፒሪየንስ ምና ከኢሞሽን ያለፈ ነው ማወራው። ስሜት ማለት አይደለም፣ ህልውን ነው ማለት። አንድሬ ሙሪ የሚባል የእግዚአብሔር ሰው በጸሎትና መጽሐፍ ቅዱስን በማንበብ ጊዜን ማጥፋት በጸሎትና መጽሐፍ ቅዱስን በማንበብ ጊዜን ማጥፋት በራሱ ብቻውን የሚፈልገውን ውጤት ወደ ህይወታችን አያመጣም ማለት። በጸሎት ረጅም ጊዜ ልናሳልፍ እንችላለን። ረጅም ሰዓት ልንበረከክ እድሉ ካለን አቅሙ ካለን ጊዜው ካለን እንችል ይሆናል። መጽሐፍ ቅዱስ በማንበብ ጊዜያችንን ሁሉ ልናጠፋ እንችላለን። ይሄ ሁሉ ሆኖ ነገር ግን በዚህ ብቻ በእነዚህ ተግባሮች፣ ድርጊቶች፣ ክንዋኔዎች ብቻ የእግዚአብሔር ፍላጎት በህይወታችን ፉልፊልድ ይሆናል ማለት አይደለም። ይልቁንም በጸሎትና መጽሐፍ ቅዱስ በማንበብ ጊዜን የሚያጠፉ የእግዚአብሔር ፕሬዘንስ በሌለበት ማለት ነው። ጊዜን የሚያጠፉ ሰዎች ምን ይሆናሉ አለ? ግብዞች ይሆናሉ አለ። ግብዞች እኔ እኮ ይሄን ያህል ሰዓት ነው የምጸልየው፣ እኔ እኮ ይሄን ያህል ሰዓት ነው መጽሐፍ ቅዱስ የማነበው፣ ይሄን እኮ ሁል ጊዜ ጌታን በታማኝነት አገለግላለሁ የሚሉ ግብዞች ይሆናሉ። ነገር ግን በጸሎትና በመጽሐፍ ቅዱስም በማንበብ በእግዚአብሔር ፊት ጊዜ ማጥፋት ቅድም ሚስ ያደረግ ነው። ምኑን ነው? ፊቱን ነው። ተመሳሳይ ስራ ነው፣ ግን ያለ ፊቱና በፊቱ መሆን ልዩነት ያመጣል። ስለዚህ በጸሎትና መጽሐፍ ቅዱስ በማንበብ በእግዚአብሔር ፊት ጊዜን ማጥፋት በፕሬዘንሱ ፊት ማለት ነው። ጊዜ ማጥፋት ፕሬዘንሱ ፊል እያደረጉ ጊዜ ማጥፋት እግዚአብሔርን ወደ መምሰል ህይወት ያመጣናል። ተመሳሳይ ስራ እየተሰራ ውጤቱ ግን የተለያየ ነው። እየሰማችሁ ነው?
تمساسات تكبر رومي كنا وون بيزاتو يسألو تو يزات شجر لاين ورو تشيلال كونتينتو شجر لاين ورو بتشيلال مرداتو شجر لاين ورو بتشيلال شجر يفتر وغني إخزابيرن بريزنس سلالة لبتو إخزابير بريزنس إخزابير مجنيت سو سينس مادر كونه بس إذا مجنيتو هلو الناس تونو إخزابيرن يفيني أون من غير ما كنا وون كونه ريليجن نو هاي ما نتنو برايد نو ماسكتلو ግብዝነትን ነው አስራቴን ስለማውጣ እንዲ ስለማደርግ ምን ቆጥራቸው ነገሮች የሚበዛን ፕሬዘንስ ውስጥ ሌለነ ነው በእግዚአብሔር ፕሬዘንስ ውስጥ ስንሆን በሚሊዮኖች በትሪሊዮኖች የሚቆጠር ዶላር ገንዘብ ህይወት መሰጠት አድርገን እንደ ዳዊት እንደዚህ ነው የምንለው ከደህነቴ ይሄን ሰጥቻለሁ አለ ካልኩሌት ሳረጎ ሚሊዮንስ ነው ድህነቴ አለ አልኩኝ ይሄን ሁሉ ሰጥቶ አይቼው እግዚአብሔር ካለው ጋር ሲነጻጸር እግዚአብሔር ካደረገልን ነገር ጋር ሲነጻጸር እኛ ይሁንኑ እኛ ያደረግነው ምንም ነው ደሞ ሰጥቶ ነው ያደረግነው በንሰብክ በናስተምር ተቀበለን ነው የማስተማር ጸጋ ቢሰጥ ተቀበለን ነው መልካችን ያምራል ብለን ሪምቦ ብንል ተቀበለን ነው ካታሎጋ ሲዘን አሰርተን አይደለም መልካችንን ልብስ ሰፊ ቤት ሄዳችሁ እንደምትተሰፉት እንዲ ያርገ ስራኝ ብለን ጠይቀነው አይደለም መልክ ቢሆን ተቀበለን ወቀት ቢሆን ተቀበለን ጸጋ ቢሆን ተቀበለን ትንቢት ነው ተቀበለን መገለጥ ነው ተቀበለን ባይሰጥኩ ምንም ነህ no pride at all ትቢት የለም ፊቱ ሲጠፋ ነው ሰው ትቢት ትቢት የሚጀምሩ ነገር ነገር የሚጀምሩ በቃ የሆነ መንጠራራት ይጀምራል ለይ መንጠራራት ይጀምራል የእግዚአብሔር ፕሬዘንስ አይጥፋባችሁ እንደዚህ አይነት ሃይማኖተኞች በእግዚአብሔር ቤት ሲበዙ አደጋ አለ ውጤት አይመጣም እግዚአብሔርን በመሰላ አይመጣም ለዚህ ነው እናንተም የታዘዛችሁትን ባደረጋችሁ ጊዜ የሚገባንን አድርገናል ግን የማንጠቅም ባሪያዎች ነን በሉ እውነት ነው ችግር ውስጥ መንገባ ይቆጠርንለት የሰራነውን ይቆጠርንለት ያደረግነውን ይቆጠርንለት አደጋ ውስጥ ነው ያለነው እነቱን ነው እግዚአብሔር ሰው በጸሎትና በእግዚአብሔር መገኘት ፊት በጸሎትና በጻፍ ቅዱስም በማንበብ ሌላውን መንፈሳዊ ተግባር ማከናውን እግዚአብሔርን ወደም ሰለም ያመጣል ተመሳሳይ ነገር ያደረገ የተለያየ ውጤት ሊመጣ ይችላል ይልቆቹ ነው ምንድነው ችግሩ ያገ ያለው አፕሮች ነው ፊቱ አይጥፋባችሁ ነበር ሉዝ ኢስ ፕሬዘንስ አትጥጡት አንድ ሰዓት ጸልያችሁ ያለ ፕሬዘንሱ ከመጣዩ በአምስት ደቂቃውስ ፕሬዘንሱስ ብትገቡ ይሻላል እና እንዳውም አብዛኛው ጸሎቶቻችን መሆን ያለባቸው አብዛኛው በእግዚአብሔር ቤት በመጽሐፍ ቅዱስም ስናነብ መጽሐፉን እኔ የእግዚአብሔር ፕሬዘንስ ካልመጣን በመንፈሴ ውስጥ የእግዚአብሔር ነገር ፍሎ ካላደረገ ለፋት ነው ስራም ይሆንብኝ አቤት እግዚአብሔር ፈንተው ሲያረገ የሆነች ቃል ወደ ልቤ ሲያመጣ ታሪክ ነው የሚቀየረው ሰው ሁሉ ማናገር አልፈልግም ባለቅኔ ቅኔ ሲመጣለት የሚስቱ ሞት ይመኛል አሉ እንዳትቆርጦ እኮ ነው ፕሬዘንሱ ስትሆኑ you don't need anybody ማንንም አትፈልጉ ምንም አትፈልጉም እግዚአብሔር ረኛዬ ነው ካለ እሺ ከዛስ የሚያሳጣኝም የለም ይላል እንደውም የኪንግ ጀምስ ምድር አይሻል ኖት ዋንት ነው የሚለው አይሻል ዋንት የሚባል ኒድ የሚባል ይጠፋል ነው እኮ የሚለው ሰው እግዚአብሔር ሁሉና ሲገባ ሰው በእግዚአብሔር መገኘቱ ሲገባ አሁን ያ ጥያቄ በጥያቄ ይሆን ነው ከመገኘቱ ውጪ የሆነ ጸሎት ስላልን ነው እድገሙ አሁን ማወራችሁ እዚህ ጋር እንዲህ ብዬ ቆማለሁ ይሄም ያሰብኩት አይደለም ይሄን እንድታቁ ሰው በጣም ጥያቄ ኒድ ፍላጎት የጸሎት ርሱ የሚበዛው ከፕሬዘንሱ ውጪ የሆነ ጸሎት ስለሚጸልይ ነው
presence ውስጥ ስትገቡ እግዚአብሔር ምንድን ነው የምትፈልጉ ስል አሻልነት ወንድ ምንም አልፈልግም ነው የምትሉት ምክንያቱም እግዚአብሔር በቂ ነው መገኙት ጥያቄ ተፈባችኋል ይላል ኩሉ presence ስትገቡ ጥያቄ ያንስባችኋል ማለት የምትጸልዩት ሁሉ ይሄ ተራ የሰፈር ምናምን ቅራቅምቦ ሳይሆን ያለፈ ነገር የክብሩን ነገር ይሆናል ማለት ነው ለዚህ ነው እግዚአብሔር presence የሚያስፈልገን አለበለዚያ የጥያቄያችን ማአት ብዛቱ ይክተለተላል ብራዘር ምን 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 ያልጎደለናል ምን ይሞላናል መች ሞልቶልን ያቃል ኒድ በኒድ ነው የምትሆኑት የጸሎትም አዳራሾቻችን በዛ ይጨቀያሉ በፍላጎት ብዛት በመሻት ብዛት በጥያቄ ብዛት ነው ምኑ ስንጸልይ የመጨረሻ ሐሳቤ ስንጸልይ ፕሬዘንሱ እስኪመጣ ድረስ እንጸልይ ምናልባት ፕሬዘንሱን እስክናገኝ ድረስ ንሳስን ገባ ምን ስንል ለፕሬዘንሱ ስንል ፊቱን የከለከለን ነገር በማሰወገር ጊዜ ስናጠፋ ምን ይሆን ይካረዳይ ጥላቻ ይሆን ክፋት ይሆን ሞቲቬ መጥፎ ይሆን በጣም መፈተሻለብን ጸሎት ፊት ተበርክከን አንቸኩል ቃላቶችን በመደረት ጥያቄዎችን በማክተልተል አንቸኩል ግን ፊቱን ፕሬዘንሱን ፊል ስታረጉ ነው ጸሎት የምትጀምሩት ስለዚህ ረጅም ሰዓት በጸሎት አሳልፋችሁ በደምሰሙኝ ረጅም ሰዓት በጸሎት አሳልፋችሁ ቃሉንም በማንበብ ይጨምራል በእግዚአብሔር ፊት አሳልፋችሁ ፕሬዘንሱን ፊል ካላደረጋችሁ አልጸልያችሁም ማለት ነው አላነበባችሁም ማለት ነው ግልክ ቆይታችሁ ግን ፕሬዘንሱ ጋር ካደረሳችሁ ጸሎት ጀመራችሁ ማለት ነው እንግዲያው ቅድም ለመጸለይ ነው ስትጸልዩ የነበረው ማለት ነው ሄሎ ጸሎት የጀመራችሁት ከፕሬዘንሱ በኋላ ነው ልክ የሆነ ንጹህ የሆነ ጸሎት የምትጸልዩት ያኔ ብቻ ነው ለዚህ ነው ዘወትር በመንፈስ ጸልዩ የተባለው መንፈስ ከወጣ ከሚዲያ እየሰማን ነው የምንጸልዩ መንፈስ ከወጣ ሰፈር እያየን አካባቢ ጉለት እያየን ነው የምንጸልዩ በመንፈሱ ውስጥ ስንሆን በሙላት ውስጥ in your presence there is a fullness of joy ያለ ከፊት ጋር ደስታን አጠገብከኝ በቀኝህም የዘላለም ፍስሐ አለ ፊቱ አይጠፋባችሁ በማንኛውም ዋጋ የትኛውን ዋጋ ክፍላችሁ ፕሬዘንሱን ኦን አርጉት ይሄን ነው መመክራችሁ እግዚአብሔር ይባረክ በኢየሩሳሌም ስምዖን የሚባል ሰው ነበረ ብሎ ነው ጀመረው በኢየሩሳሌም በጣም ብዙ ስምዖኖች ይኖራሉ በአዲስ ኪዳን እንኳን በመጽሐፍ ቅዱስ ውስጥ እንኳን ሪከርድ የተደረጉት ወደ 5 የሚሆኑ ስምዖኖች ናቸው ሁለት ጊዜ ተጠቀሰው ረሄውስ ራሱ ስምዖን ሲሆን ሌሎቹ የተለያዩ ስምዖኖች ነበሩ ፎከስ ለምን አደረገ እግዚአብሔር በኢየሩሳሌም ካሉት ስምዖኖች መካከል ወደ አንደኛው ብቻ ወደ ትኩረት ለምን መጣ ቀልቡ ወደዚህ የመጣበት ምክንያት ምንድነው እግዚአብሔር ሐሳቡ በዚህ ሰው ውስጥ ስላለ ነው የእግዚአብሔር ትኩረት ሁሉ ጊዜ ሐሳቡ በውስጡ ወዳለው ሰው ነው ሄሎ የእግዚአብሔር ፎከስ ሁሉ ጊዜ ሐሳቡ ወዳለበት ሰው ነው ሐሳቡ ያለበት ሰው እግዚአብሔር ከርሱ ጋር አለ ምክንያቱም ሐሳቡን ያሰው ሊፈጽም ስለማይችል ሐሳቡ beyond human nature የሆነ ስለሆነ beyond human ability ስለሆነ ከዛ ያለፈ ስለሆነ በጣም ከባድ ስለሆነ ሰው በስጋው በተፈጥሮ ችሎታ በኃይሉ ብርታት ሊፈጽሞ ስለማይችል ለሐሳቡ ሙላት ሲል እግዚአብሔር ከኛ ጋር ይሆናል እግዚአብሔር ከኔ ጋር ሁን ባክን ብላችሁ አትለማመጡ አትፈልጉ ሐሳቡን እናንተ ጋር ካለ የግድ እሱ ከእናንተ ጋር ይሆናል ምክንያቱም እኔ ሐሳቡን ለመፈጸም አቅም እንደሌላችሁ ያውቃል ሸክላ እንደሆነን ያውቃል ደካሞች እንደሆነን ያውቃል ስለዚህ ነው አብሮን የሚሆነው ግን ሐሳቡ የሌለብን ሌላ ነገር በውስጣችን ላለ ሰዎች እግዚአብሔር ከኛ ጋር ለምን ጊዜ ያጠፋል የኛን ተንኮል ለማበርታት የኛን ክፋት ለማበረታታት ቀኛ እጃችንን ሊያበረታ እግዚአብሔር ከኛ ጋር የሚሆን ይመስላችኋል
እግዚአብሔር ከኛ ጋር አይሆንም ግን ሌላ ከኛ ጋር ሊሆን ይችላል ሌላው ከኛ ጋር ሊሆን ይችላል እግዚአብሔር ከኛ ጋር አይሁን በስምዖን ውስጥ እግዚአብሔር ሐሳብ ስለነበረ እግዚአብሔር ከስምዖን ጋር ነበር በስምዖን ውስጥ እግዚአብሔር ምክር ስለነበረ እግዚአብሔር ስምዖን ያንን እንደበጸም ደማችል ረጅም አመታት መቼ እንደጀመሩ ጸሎቱን አናቀም ረጅም ጊዜ በእግዚአብሔር ፊት ጊዜ ወስዷል የሰውዬ በኢየሩሳሌም መጽናናት ይጠባበቅ ነበር የግሉ የልፍኙ የጓዳው ጥያቄ መሟላት ይጠባበቅ ነበር አይልም የኔሽንን የአሕዛብን መጽናናት ምን አሸከመው አልወለዳቸው እግዚአብሔር ካላስቀመጠ በስተቀር እንዲህ አይነቱ ሸክም መሸከም ይቻላል እንዴ ማንም አባከና እኮ አይላችሁም እናንተ ጊዜያችሁን ጉልበታችሁን ህይወታችሁን ዘመናችሁን ለእግዚአብሔር በተሰጡ አይምሰላችሁ የሆነ ነገር ኖሮ አይደለም እግዚአብሔር ግን አሸክሞት ነው እግዚአብሔር ሲያሸክመን ዋጋ አስከፍለናል እግዚአብሔር ሲያሸክመን ያንን ያሸክመን በስራ ላይ ለመሆን እንድንችል ለማገዝ አብሮነቱ ከኛ ጋር ይሆናል ነውም በኢየሩሳሌም ስምዖን የሚባል ሰው ነበረ ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር ጻድቅም ነበር ትጉም ነበር መንፈስ ቅዱስም በርሱ ላይ ነበር በጌታም የተቀባውን ሳይሞትን እንዳይ በመንፈስ ቅዱስ ተርቶ ነበር በመንፈሱ ወደቀ ተመልከቱ መንፈስ አይለየውም መንፈስ ይሄ ነው በመንፈስ ነው እንትኖ መንፈስ ነው በቃ እግዚአብሔር አብሮነ ከርሱ ጋር እንደነበረ መልከቶች ናቸው እነዚህ ሁሉ ዋይ ሐሳቡ ውስጥ ስላለ ሐሳቡ ከእናንተ ጋር ከሆነ እናንተ ብቻችሁን አይደላችሁ የብቸኝነት ጥያቄ መልስ የሚያገኘው ሰዎች ከኛ ጋር በዙሪያችን ሲሆኑ አይደለም የብቸኝነት ጥያቄ የሚመለሰው ፈቃዱን የምናደርግ ከሆነ ብቻ ልድገሙ የእግዚአብሔርን ፈቃድ ስለምፈጽም አለ ኢየሱስ አብ ብቻዬን አይተወኝም ማለት ክሊር ብዙ ሰው በዙሪያችን ሆኖ በብዙ ሰው ተከበን ብቸኞች ልንሆን እንችላለን የብቸኝነት ሶሉሽኑ ብቸኛ ላለመሆን ሶሉሽኑ በዙሪያችን የሆነ ነገር ከኛ ጋር መሆኑ ሳይሆን የእግዚአብሔር ከኛ ጋር መሆን ብቻ ነው ፕሬዝ ዘ ሎርድ እግዚአብሔር ከኛ ጋር ሲሆን ብቻችንን አይደለም ደጅ ያለው ሰው በውጭ ያለው ሰው ከዚህ ህልውና ከዚህ አስተሳሰብ ውጭ ያለው ሰው ብቻችን እንደሆን ሊያስብ ይችላል ግን እግዚአብሔር ከኛ ጋር ነው የእግዚአብሔር አብሮነት ሴኩሪቲ የሚያደርግ የእግዚአብሔር ሐሳብ እኛ ጋር ሲኖር ነው ፊቱም የሚጠፋው ያኔ ነው ሐሳቡን ሚስ እና ፎከስ ማድረግ መጠባበቅ ትተን ሌላ ነገር ውስጥ ልባችን ቀልባችን ሲሳብ እግዚአብሔር ፕሬዘንሱ ዞር ይላል የሚገርም ነገር ልንገራችሁ ወንድሞችና እህቶች ሰይጣን ሳይታወቅ ነው ሰው ውስጥ የሚገባው ሲወጣ ግን ተገልጦ ነው የሚወጣው ጮሆ እግዚአብሔር ሲገባ ታውቆ ነው የሚገባው ሲለይ ግን አይታወቅም ደግሞ ሰይጣን ሰው ውስጥ ሲገባ አይታወቅም እንዴት እንደገባ የት ቦታ እንዳገኘ የት ቦታ እንደለከፈን አናውቅም ውቀት የለም ሲወጣ ግን እየጮኸ ነው የሚወጣው እየተገለጠ በታላቅ ጮኸት ነው የሚወጡት የእግዚአብሔርን መንፈስ ስታዩ ግን ሲገባ ሳናውቅ አይገባም ሳንፈቅድ አይገባም ሳንፈልግ አይገባም ሳንጠማ በመንፈስ ቅዱስ ለመሞላት ተጠሙ አይደል የሚለው መጠማት ማንም የተጠማ ቢኖር መጠማት ፕሪኮንዲሽን ነው መጠማት ይፈልጋል ሲለይ ግን አደጋው አይታወቅም ሳምሶን ከፍልስጤማዊ ሴት ጋር ሲተሻሽ ዘምዛ ሲራክስ
عندك أنا ما مسلوت بدق سيل فلسطين ما متوب بس تلوري واقع سيل نسا زهير كرسون ده تليه على وقف نبري لا لكا سيل لا يا يتوقف جن سينوري توقف سينوري توقف على زهير presence هو ما له تسو presence هو سنو سلزي بس كسمون غارق زهير نبرة ما له تنو نا ودرا إياكم ملاث ليادرسون يميشلو من دننا تشو عندما إغزابير أصاب إنيا غامن ورو إغزابير نگر إنيا وست مكاماتو عندا تشي هنا نگر إغزابير تقبلن ما شك ما تشل بيتشاون غبنا ووي هاي رأيين ماغنية تاند دقر نو إتوه تنبتن يوتن علاما ماغنية تاند تلق نگر نو كبر لإغزابير يون meaningful يميونا يوتا تشلن كسك كاسي ولو بزا سلمي كاين بات أهم ترونو تلق نگر نو بس هو تستلقوا واستنا يتفتن بتن على ما مغنيتنا بلن يجمرنا نقرأ يا سامري توردوك على ينو عينو تشي بس هو تشلو في تازقات جو مهدانن عيتوال وده مالت مولات كلمتان كنتونو كذابير هون رأي مكبل كنتونو ترغو ما ينو سلزي قتلو يالو يهيو تالاما چنن فتسمو مالف مچال تلقوا نجرنو وريت وردو تلقوا أчин فتصمن بحريان بسلام تحسن بتوال مالت تلق سكسسنو يهود سكسسسنو يسوع كرسوس كيتوني سيدناجر يوحنا سونجيل برافس راسه باتلاي لا درجو يستهينين فتصم سرافس سمي بمدر أكبر كونيلو period مالتونو game over مالتونو كسي بحالا غرغر يلا مالك تاريخ بحريان بسلام تاسنا بتال يسنا بتو منغل للاي يجلال كبر الرسول سلا يهوتنا على مالا فلسل من دنو متبك بنا سلا يتناغرين اغزابير بوستا اچن رأيونا حسابو سلا تقمتا بچا يتبالو نغر بيهوتا اچن استيهونا الوي بلو متا يكترونو سنو يأيين يلنو سلزي عندو تلقو principal بيه بعد لفو سامن تيرقر خواهشو من دنو ما تبابك يتون يتناقرنن يروساليم مثلا نفنو بسو كيز بنيا كيز دمو اغزابر بوستاشي ناسكمتو ليلا نقر ليونو چلال سماوي كبر حساب ليونو چلال السم من مارك ما تبابك ما تبابك مالت من مالتنو online مهون مالتنو ما تبابك مالت باقزابير ياغل قلوت بس جاكل لنست مهون مالتنو heavenly network ውስጥ መግባት ማለት ነው መጣበቅ ማለት offline አለ መሆን ማለት ነው እግዚአብሔር በእኛ ውስጥ ያስቀመጠውን ሐሳቡን በእስራኤል ላይ ለማዋል ጊዜው ሲደርስ በቀላሉ ኮንታክት ሊያደርገን ሊያገኘን በሚችልበት ሁኔታ ውስጥ መገኘት አለብን ከዛ ከመጣበቅ occupied ከመሆን ከመያዝ لباتشن يسوع حساب بيتشا ميازلو كمهون وجي كهونن يغزابير حساب جيزيو درسونكوا بنيا ميفلقون نغل لما فصل بميفلق بجيزي كاقل قلت مسجا كل اللو جوست جن منونا لن كنيب تور كوري جو جن منونا لن بيت سايدا متبال متماكيا نبرت جيلا نزافودس ناس بشتنيوچ يونو سوچ تلاي دو يالباچو سوچ ورزا متبابك يهدالو لمن دو ميهدوت زابوتا اندان دي گيزي استي اندان دي گيزي بلو مچه مچه بولي تابو قالقنو مچه مچه اندان دي گيزي قنو مچه اندهو نبي تابو قنو برو يقنو يهلا تولت نبرا سومي مطم گنا اندو قتال گيزي واي تابو قنجي گني مطال ما يجيتها ملاك من اللي متى اللي أجيبها شو نبي متى هذا اللي مسؤول شيل لي ستاشو كن they have to be there يتابع بكارلو كانوا ماشين دهونا يتابعكم يتابع بكارلو زاغا نيجيتها ملاك سيمتى تتابعكم راسو مجمعرة يميجا باسو نميلو ሶስተኛ ሚጋባ ሷላለም ሁለተኛ ሚጋባ ሷላለም መጀመሪያ ቀድሞ
የባህሩን ሲያናውጠው መጥተ የጌታ መልአክ መጀመሪያ የሚገባ ሰው ካለበት ደዌ ሁሉ ይፈወሳል። ኦንላይን የሆነ ሰው ማለት ነው። ሌላ ነገር አንዳንዱ እኮ ባህሩ ዳርም ተቀምጦ ሌላ ነገር ያያል፣ ቪዚት ያደርጋል፣ ይጎበኛል። አቤት ይገርማል፣ አካባቢው ምናምን ሰው ይታዘባል። አንዳንዱ ኢየሱስ ከኔ ባሸ በሽታ ነው ያለው፣ ስማ እሱ ተቆራርጧል እኮ ምናምን ይላል። የራሱን ትቶ ሌላ ነገር ሲያይ ጊዜ የሚያጠፋ ይኖራል። ፎከሱን ግን ቃሉ ላይ፣ ፎከሱን ግን ባህሩ ላይ፣ የጌታ መልአክ መምጣት ላይ ያደረገ ሰው መጀመሪያ ይገባል። ይህ ትልቅ ሌሰን ነው። እዚህ ቸርች ውስጥ ተገኝቶ ልቡ ሌላ ጋር ሊሆን ይችላል። ሰው እያልኳችሁ እኮ ነው። አንዳንዴ ቃል ሲሰበቀ የተናገረልኝ ጌታ ልክል እንኳን እየነገረ ነው ስትበል እያለ የምንቀመጥ ሰዎች ካሉ ለእኛ ብለን እኳ እንቀመጥ ማቤታ ቤተ ቤት እኮ ወተ ዲሴፕሽን። ግን ቸርች ነን፣ ስንታይ ቸርች ነን። ቤተሳይዳ ጋር ነው ያለ ነው፣ ባህሩ አጠገብ ነው ያለ ነው። ወንድሞችና እህቶች ኦንላይን መሆን ማለት እሱ ነው። ፎከስ እንዳይወሰደ ሁል ጊዜ እሱ መጠባበቅ፣ ቲውንድ መሆን ከእግዚአብሔር ጋር። ፕራክቲካል ነው የምነግራችሁ ነገር፣ ቬሪ ፕራክቲካል። ካልተጠባበቃችሁ በስተቀር የጌታ መልአክ መጥቶ ጊዜው ሲደርስ የሚሆን ነገር አይኖርም ማለት ነው። በመንፈሳዊ ስርዓት ውስጥ ሁለት አይነት ጊዜዎች አሉ። አንደኛው ጊዜ ክሮኖስ የሚባል ጊዜ ነው። መጽሐፍ ቅዱሳችን ላይ ጊዜ የሚባሉት ነገሮች ወይ ክሮኖስ ናቸው ወይ ካይሮስ ናቸው፣ ወይም ኬይሮስ አይ ዶንት ኖው ሃው ቱ ፕሮናንስ ኢት። ቋንቋው እንግሊዝኛ አይደለም። ክሮኖስ እና ካይሮስ የሚባሉ ጊዜያት አሉ። ሰኞ የሚባል ጊዜ አለ፣ ማክሰኞ የሚባል አለ። ጊዜ እያልኳቸው አይደለም ያለሁት። ዊዝን ክሮኖስ ካይሮስ ሊኖር ይችላል። አንድ ሰኞ ውስጥ ክሮኖስም ካይሮስም ሊኖሩ ይችላሉ። ምክንያቱም ሰኞ ውስጥ ያሉ ሰዎች ብዙ ሰዎች አይደሉ አይደል? ዛሬ ምንድን ነው ቀኑ? እሁድ ውስጥ እኛ ብቻ ነን ያለ ነው? ሌሎችም አሉ። ስለዚህ ክሮኖስ የሚሆንላቸው ሰዎች አሉ፣ ክሮኖስ የሆነላቸው ሰዎች አሉ። ምክንያቱም ክሮኖስ ነው ማንኛውም ጊዜ። ካይሮስ ግን አፖይንትድ ታይም ነው፣ እግዚአብሔር የወሰነው ጊዜ ነው። እግዚአብሔር የቆረጠው ጊዜ ምን ይባላል? ካይሮስ ይባላል። ሄር ዊ ጎ። ቤተሳይዳ ጋር ሄዶ መጠባበቅ ክሮኖስ ነው። ክሮኖስ ማንኛውም ቀን፣ ክሮኖስ ለማንም ሰው የሆነ ቀን፣ ለማንም ብታምኑም ባታምኑም፣ አማኞችም ብትሆኑ አላማኞችም ብትሆኑ፣ የፈለገው ሃይማኖት ቢኖራቸው ክሮኖስ ለሁሉ ነው። እግዚአብሔር በቸርነቱ ክሮኖስ ቀን ሰጥቷል። ኤኒ ዲዩሬሽን ክሮኖስ ነው። የትኛውም ቀን ክሮኖስ ነው። ካይሮስ ግን ስፔሲፊክ የሆነ የተለየ ጊዜ፣ ልክ የጌታ መልአክ ሲመጣ ነገሮች ቀደሙ መልካቸውን ይዞ የማይቀጥሉበት ጊዜ። ውሃው እኮ ሁል ጊዜ ውሃ ነው። የጌታ መልአክ ከመምጣቱ በፊት ቢገቡበት ውሃው ምንድን ነው የሚሰራው? ሻወር ቢወስዱ፣ ቢታጠቡ፣ ቢጠጡት አንድም የሚያስከትለው ለውጥ ግን የለም። የጌታ መልአክ መጥቶ ሲያናውጠው ግን የቀደሙ ማንነቱ ይቀየራል፣ የሚፈውስ ውሃ ይሆናል። ያ ቀን እኮ ኖርማል ነው ለማናችንም። ማንኛውም እሁድ ለማናችንም አለ፣ ተራ ቀን ነው። ልዩነት የሚመጣው ግን የጌታ መልአክ ሲመጣ ነው። እግዚአብሔር ፕሬዘንስ ማለት ነው፣ እግዚአብሔር ሲመጣ ማለት ነው። ሌላ ታሪክ የለውም። ያን ጊዜ ታሪካችን ይቀየራል። ኦን ዘ ስፖት ኦንላይን ሆኑ። ይሄ መጽሐፍ ለዚህ ነው የጥቂቶች ብቻ ነገር የሚሆነው እንጂ አቅርቦቱ ለሁሉም ነበር።
ብዙ ሰዎች ግን አይጠባበቁም ኦንላይን አይሆኑ ወንድሞችና እህቶች እግዚአብሔር ቤተሰቦች መንፈስ ቅዱስ ሲመክረን አክት እናድርግ እርምጃ እንውሰድ አሁን እንኳ ለአንዳንዶቻችን ክሮኖስ ሊሆን ይችላል ለአንዳንዶቻችን ካይሮስ ሊሆን ይችላል ጊዜው በእግዚአብሔር እጅ ነው here we go ክሮኖስ ለማንም የተሰጠ ቀን ነው ማንኛውም ሰው ያለው ቀን ነው ክሮኖስ አሁን በእጃችን ያለ ቀን ነው ክሮኖስ ለሰው የተሰጠ ጊዜ ነው ካይሮስ በማንም እጅ የሌለ ጊዜ ነው ካይሮስ እግዚአብሔር ብቻ የሚያውቀው ጊዜ ነው ካይሮስ እግዚአብሔር የሚሰለጥንበት ጊዜ ነው የሰው ቀን አይደለም ያ ቀን የኛ ቀን ክሮኖስ ነው የሱ ቀን ካይሮስ ነው ማለት ቀን የለውም ማለት ሳይሆን የሚሰራበት ጊዜ ለማለት ነው ስለዚህ here is a principle በክሮኖስ እንተባበቃለን በካይሮስ እንተባበራለን መቼ ምን እንደምናደርግ ነው ክሮኖስ መተባበር መተባበቅ ነው መተባበቅ ነው መተባበቅ ነው መተባበቅ ነው በቃ ክሮኖስ መተባበቅ ነው መተባበቅ ስሙን የኢየሩሳሌም መጽናናት እና ያደርግ ነበር ይተባበቅ ነበር ክሮኖስ ነው ይተባበቅ ነበር ይጸልይ ነበር የተለየ ነገር ያደርጋል ምናምን ያደርጋል ሁሉ ነገር ያደርጋል የተለመዱ ስርዓቶችን ሊደጋግመው ይችላል እንደ ልማዱ ይወጣል እንደ ልማዱ ይጸልያል እንደ ልማዱ እንትን ይላል እንደ ልማዱ ያነባል እንደ ልማዱ ቃሉን ያጠናል በምን ወቀት አንድ ቀን ጌታ መልአክ ይመጣል በክሮኖስ እንተባበቃለን በካይሮስ እንተባበራለን የኛ ድርሻ የለም ሲናወጥ ምንድነው ወደ ባህሩ መገባት ብቻ ነው መቼ ምን እንደምናደርግ እንወቀ እግዚአብሔር ቀርቦ ሳለ ጥሩት ኖርማል ጸሎት ነበር የሚጸልዩ ማለት ልመናው ኖርማል ነበር ድረሱልኝ ባካችሁ ተርብ ያለው አይነ ስውር እንጂ ባካችሁ ተቸሩኝና ምን ያለ ነበር ሰውየው ግን አንድ ወሬ ሰማ እንዴት እንደሰማው አላውቅም ኦንላይን ወሸ መላዩ ብቻ የሆነ ነገር ሰማ ምን የሚባል የናዝሬቱ ኢየሱስ በዚህ ያልፋል ማናላችሁ የናዝሬቱ ኢየሱስ መሲው አው እግዚአብሔር ይሻው በዚህ ያልፋል በቃ አሁን የጸሎት ረሴን ልቀየው የሳንቲም ስጡኝ አድርሱልኝ ምናምን ተመጽወቱኝ የሚለውን ጸሎት ልቀይር አለና ወዲያውኑ ልክ ኢየሱስ መምጣቱን ሲያረጋግጥ የዳዊት ልጅ ሆይ ማረኝ he changed this ረሱን ቀየረ because እግዚአብሔር ቀርቦ ሳለ ስሙን እስቲ ደግሞ ጥሩት ታይሙን ማወቅ ጥሩ ነው ስንጸልይ እንኳን የእግዚአብሔር ፕሬዘንስ በመጣበት ሰዓት ጸሎታችሁ ልፍስፍስ እንዳይሆን የለት ጓዳ ምናምን ጓዳ ምናምን እንትለውን ተመለሰን ችግር እንደቸገረበትን ተመለሰን የምንጣበበት ዋስጥን ማለት እናቁም ትልቅ ነገር እንጠይቅ ወደ እኔ ጩህ እኔ መመለስልሃለሁ አንተም የማታቆን ታላቅ ኃይለኛ ነገር አሳያለሁ ፕሬዘንስ ውስጥ ሲመጣ ተራ ነገር አትጸልዩ መገኘቱ ሲሰማ ተራ ነገር አታስቡ ኔሽንን ለምነኝ አህዛብን ለርስት የምድርን ግዛት ለዳርቻ ሰጣለሁ ፕሬዘንስ ውስጥ ሲሆን ምን ዝም ብለህ ሜዳ ላይ ብትጮህ ዋጋ የለውም በክሮኖስ ቀርቦ ሳለ ማለት ፕሬዘንሱ ማለት ነው እና ቀየረው ጸሎቱ ታሪኩ ተቀየረ አልተቀየረ ታሪኩ ተቀየረ ይመጣል እግዚአብሔር ኦንላይን ሆኑ እሱ ማለት ነው ኦንላይን በቃ ሌላ ነገር እንዳጨናንቅ ልባችሁን ልባችሁ በመጠጥ ብዛት በስካር ስለተዳር በማሰብ እንዳይከብድ ተራ ነገር ትራሽ ነገር ጃንክ የሆነ ነገር ልባችሁን ኦቨር ቻርጅ እንዳያደርገው የሀገር ምናምን የሚተረባመሰው ጦርነቱ ኢትዮጵያ ውስጥ ያለው ሀገር ውስጥ ያለው ዓለም ያለው ጃፓን ያለው ጣሪያ ነው አጨናንቃችሁ ስና ነው ፊር ቢዝነስ የእናንተ ቢዝነስ መጸለይ ነው
ኦር ቻርጅ ዳቱ ነው እንዳይከብድ እንዳይፈነዳልባችሁ የህይወት ጉዳይ የኑሮ ጉዳይ የትዳር ጉዳይ የሚበላው ነገር የልጆች ጉዳይ ቤተሰብ ጉዳይ ሌላው ጉዳይ ሰብስባችሁ የሚያስጨንቃችሁን ሁሉ በርሱ ላይ ጣሉት ሸክም ትራንስፈር አድርጉ ወደሱ ወደ ሰማዩ ጌታ ወደ ምድሩ ባለቤት ሁሉን ወደሚችለው ትራንስፈር አድርጉ የሚያስጨንቃችሁን በርሱ ላይ ጣሉት ከጣልኩ አትሸክሙ ተጣልኩ አታ ትክክለኛ ጸሎት ስጸልዩ እሱ ነው የሚሆነው እሱን ስታስረክቡ እሱ የሱን ያሸክማችኋል አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ጋሪስን ሚሊተሪ ፖሊስ ሆኖ ይጠብቃል ምናችሁንና ምናችሁን እዚህ ብላችሁ አታንብቡ መጽሐፍ ቅዱስ ወንድሞችና እህቶች መቼም ብዙ ነገር ሳትማሩ አትቀዩም በቆይታችን አይደል ሜሲ መጣ ሰባተኛ ዓመቴ ነው ይሄ ሁሉ የቦምብ ድብደባ እያረኩ ነው የቱ ውስጥ ስንቱ ሰው ውስጥ ይግባ አይግባ ሰማይ አምላክ ይወቅ እንዳውቅ አልፈቀደም ደግሞ የኔ ጉዳይ አይደለም እሱ መልክተኛ ነኝ ግን ወቁ ቃሉ ዝም ብላችሁ አትዩት ልባችሁንና ሐሳባችሁን በሁለቱ መካከል በልባችሁና በምናችሁ በሐሳባችሁ መካከል ወታደር ፖሊስ ሆኖ ይገባል ሰላም አስከባሪ ሆኖ ይገባል ማድረጋባር እግዚአብሔር አምሮን የሚያልፍ እግዚአብሔር ምን ሰላም አስከባሪ ሆኖ ይመጣና ይገባል በልባችሁና በሐሳብ ምን ለምንድን ነው እነሱ ጋር እነሱን ጋግም ቆብ እነሱ ናቸው ረብሻ የሚፈጥሩት ሐሳባችሁም የቅድሙን ነገር እያለ አስተውሶ እንዳይረብሻችሁ ረፍ ሊለው በሰላሙ ሊመታው ሊኮረኩም በሰላሙ ረፍ ኑራኡስ ያፈንጩፊ ሊለው ሳፍን ዝግማ ማለት ልሳን እንዳይመስላችሁ ዝብል ሊለው የቀደሙን ነገር ምናምን ሰዎች መጥቶ ሲያስታውሷቸው እንዴት ሆንሽ እባክሽን ምን አልሆነም እኮ ፈረሰ ጨዋታው ሰላሙ መጥቶ ካሳረፈ በኋላ ለምን ታደፈርሰዋለ ና ሱለጣሉት እናንተ ግን ፎከሳችሁ ትኩረታችሁ ማጋዩን ያን የህይወት ስራ የቤት ስራችሁን አሳይመንቱን የተያዛችሁበትን አረስት የተደረጋችሁበትን እሱን የተያዛችሁበትን እሱን ለመያዝ በእሱ አቅጣጫ ቢዚ ሁኑ ቢ ኦኩፓይድ ይሄ ነበር በስምዖን ህይወት ውስጥ ያለ ነው ሁለተኛውን አንድ ሰዓት ከሰላሳ አንድ ደቂቃ ሆነ መሰለኝ ግን ትክክል ይሁን አይሁን አላውቅም 41 ደቂቃ ነው ትንሽ ልናገር ከቀድሞ ጀምሮ ስለያዘ ነው 41 ደቂቃ ነው እንትን የተናገርኩትና ሁለተኛው ፕሪንሲፕል እንገራችሁ አጠራርጌ ሁለተኛው ፕሪንሲፕል የምናገኘው ይጣባበቅ ነበር ካለው በኋላ ጻድቅ ነበር ተጨረሰው አለ ወይ ብሎ በቀደም አንድ ሰው ሲጠይቀኝ አይ የሚቀጥለው እኮ ጻድቅ ነው አለ አንድ ወንድም ምረት ያርግለት ቀድሞ ማወቁ እና ጻድቅ ነበር ይላል ጻድቅ ነበር እና ምን ይጠይቃል ራእይ በህይወታችን ውስጥ እንዲከናወን ራእዩ መጠባበቅ ኦንላይን መሆኑ አሁን ብዙ ብለናል በሱ አቅጣጫ ብቻ ሳይሆን የሚያስፈልገው ይሄ ራእይ ወደ ሙላት እንዲመጣ መሬት እንዲወድ አንዱ በጽድቅ መመላለስ ይጠይቃል ማለት ነው ወለም ዘለም ብላችሁ ጽዮን እንተው እንደሱ አይነት ነገር የለም የሚጠይቀው ላይፍ ስታይል አለ ራይቸስነስ ይጠይቃል ጀስት መሆን ይጠይቃል ይሄ ጻድቅ ነበር የሚለው ቃል ራይቸስ ነው የሚለው ቃል ምንድነው ሞራሊ ራይት ወይም ጀስቲፋይብል መሆን ማለት ነው ጽድቅ የሚለው ሐሳብ በጣም ትልቅ ቃል ነው
በአንድ ጉዳይ ላይ ብቻ ጠቅለል አርገን ይሄ ነው ብለን ልንለው የማንችለው እንደ የአውዱ የተለያየ ትርጉም ይኖራል። በሴኩላሩ ዓለም ያለው ትርጉም ሌላ ነው፣ በመንፈሳዊ ዓለም ያለው ትርጉም ሌላ። ኢቭን በእግዚአብሔር መንፈሳዊ ዓለም ውስጥ እንኳን አጠቃቀሙ እንደ የኮንቴክስቱ የተለየና ዲፕ የሆነ ትርጉም ነው። ስለዚህ ጽድቅን ባጭርና ግልጽ በሆነ አማርኛ ማስቀመጥ ሊከብድ ይችላል፣ ግን ሴኩላሩ ሰው እንደሚያስ ሞራሊ ጀስቲፋይብል የሆነ በህብረተሰቡ ዘንድ ተቀባይነት ያለው የሚያስማማ ነገር ማድረግ ማለት ነው። ማለት ይሄ ሶሳይቲው የተቀበለው ነገር በሙሉ ሶሳይቲው የተስማማበት ነገር ሁሉ ጽድቅ ነው ተብሎ ይቆጠር እንጂ በእግዚአብሔር ዘንድ ጽድቅ ላይሆን ይችላል። የኛ ነገር ተቀባይነት ያጣው ሞራሊ ጀስቲፋይብል ስላልሆነ ነው። በሰው ሚዛን፣ በሰው መለካ፣ በሰው ስታንዳርድ ተቀባይነት ስለሌለ ነው። ስለዚህ በተሻለ ጽድቅ የሚለው ሐሳብ መብራራት አለበት። ሁለት መልክ ያለው ቃል ነው ጻድቅ የሚለው ቃል righteousness ተብሎ just ነው የሚለው ኪንግ ጀምስ ቨርሹ፣ ትክክለኛው ግን righteousness ነው። ሁለቱም አንድ ቃል ናቸው። ሁለት መልክ double aspect ያለው ቃል ነው። facet መልክ ጀርባና ፊቱ የተያያዘ ግን አንድ ቃል ነው። አንደኛው በእግዚአብሔር ፊት የሚኖርን ምልልስ ነው። ሌላኛው ውጫዊ መልክ ነው ያለው። ውጫዊ መልኩ በሰው ፊት የሚኖርን ምልልስ ነው። Did you get me? Angers Bible Dictionary የሚባል እንደዚህ ብሎ ይተረጉመዋል። Angers Bible Dictionary የሚባለው purity of the heart and rectitude of life ይለዋል። ወደ አማርኛ መጣውሎ purity of the heart and rectitude of life ይለዋል። purity of the heart የልብ ንጽህና ነው። rectitude of life ቀጥ ያለ ህይወት፣ የተስተካከለ ህይወት መኖር ማለት ነው። ሁለቱ ሲጣመሩ righteousness ወይም ጽድቅ ይባላል። purity of the heart በእግዚአብሔር ፊት ያለው ልብ ማን ነው የሚያው? እግዚአብሔር ነው የሚያው። ያካሄድ ትክክለኛነት rectitude of life ማን ነው የሚያው? ሰው ነው የሚያው። ሁለቱ አንድ ላይ ሲጣመሩ ምን ይባላሉ? ጽድቅ ይባላሉ። አንዳንድ ጊዜ ለብዙዎቻችን የሚገለጠው የልብ ንጽህናው አይደለም። ራይት? ለብዙዎቻችን ግልጽ ሆኖ ሁላችን በአይናችን የምናየው የምንጨብጠው የምናስሰው አካሄዱን ነው። ሰው አይደል? እሱን አይተን ጻድቅ ነው እኮ እሱ፣ እንዴት አይነት ሰው መሰላችሁ ልንል እንችላለን። ግን ልቡ የተበላሸ ሊሆን ይችላል፣ ወይም በእግዚአብሔር ፊት ያለው ማንነቱ ጤናማ ላይሆን ይችላል። ስለዚህ መልክ ላስይዞ ነው ይሄ ጻድቅ የሚለው ቃል being right and doing right ነው ጻድቅ ማለት። ለቀይሮ ወደ አማርኛ ትክክል መሆንና ትክክል ማድረግ አንድ ላይ ሲጣመሩ ነው ጻድቅ የሚባለው። ትክክል መሆን being right፣ እንደገና ደግሞ doing right። being ነው የሚለው doing አይደለም። being ምንድን ነው? መሆን። አሁን እናንተ የፈለጋችሁት መሆን ትችላላችሁ ወይ? ሚያደርገን ያደረገን አንድ ሌላ አካል አለ። ሃሌሉያ። መሆንን አንሰራውም፣ ማድረጉ ግን እኔ ፈንታ ነው። ከመሆን በኋላ የሚመጣ ማድረግ እሱ ጽድቅ ነው። ማድረጉ ብቻ ላይ ፎከስ ካደረገ ሳይሆኑ የሚያደርጉ ስላሉ ሳይሆኑ የሚያደርጉ ሰዎች አሉ። በእኛ ክርስትናችን እኮ እስክናፍርብ ድረስ እኛ አሁን እኛ አማኞች ነን በኢየሱስ። እነዚህ እኮ ጌታን አያውቁም፣ ግን አካሄዳቸው፣ አኗኗሯቸው አቤት rectitude of life አላቸው፣ አቤት ጨዋነታቸው፣ ጠብ አትሰሙባቸውም፣ ረብሻ አታዩባቸውም፣ ሰው አልፎ ሲዳፈሩ ድንበር ሲጥሱ አታዩም እንደ ጴንጤዎቹ
بنيا يسألك من اللس سكنافر درس يمي كوننون بعلم بزوسه تشالو رايت بنيا ميزان ناتشو بعذابير جنس أركان أدنو سايهونونو مي أدرغوت بات أم غوبس كهونا سو strong يهونا will power سينورو سو decide كذا دكان دينو من ملالة سبلو فلسفنا أدرغو سو كات على هيوت لينور يشيلال is possible سوتر كارل. إخيار أدرغون. يهون نون سن أدرغون مني بالال. صادق. ويم صادق. يبال. كبر لك إخيار. bless you. كبر لك إخيار. أيشو كم هوني ميمت آ مدرج. بل اللبت يسرق من السيل مالتنا. زاري بزوج تاچين تكلا دلوم لمن تكلا يا نغرا ادرغوم جاستيفايبل اللي هونه نغرا لمن ادرغوم اندي لمن ادرغوم رايت ادلم انديت دي تسبال اندي يدرغال انجي بلل يمن وقساچو سوچ كنسو يلق انيا يتساسات سوچ لمن سايهونو اندي ادرغو طبقنباچو يا لا ادرغو تكو سلالونو نو ميكاد مويتو نمبر مهونو ميادر قد ممانو زيابير I am what I am by the grace of the Lord بيك زيابير سأغا يهون كتن نن زيابير على در رغو سوية نديتن ديادر قد تبقال كشوك برتوكان ماس بتبق كونو ككورنشت وين متبق كونو كهون نومان النتن استن سنادرغ أكايدنا يلبن سننا ستب ست ست سي سين متعطن لبلو عند سي هون صادقنا سلزي سمون صادق نبرا سنن النزين هلوت نگروش بساهم باقزابير انفيت تنامة مللس نبرو مالتنا ሁለቱ ባልተጣጣሙበት ጽድቅ የለም ሁለቱ ሲጣጣሙ ነው ለምሳሌ ዘፍጥረት ምዕራፍ 6 ቁጥር 9 ላይ ስለኖህ ነገር የኖህ ትውልድ እንዲህ ነው ኖህም በትውልዱ ጻድቅ ፍጹምም ሰው ነበር ይሄ በእግዚአብሔር ፊት ያለው ፖዚሽኑ ነው በሰው ፊት ደግሞ ያለው ምልልሱ ፍጹም ሰው ነበር አይቹ በእግዚአብሔር ፊት ፍጹም መሆን አይቻለም በእግዚአብሔር ፊት ነው ፍጹም የምንሆነው በሰው ፊት ነው ፍጹም የምንሆነው ሪላቲቭ ማለት ነው ፍጹምነት ሪላቲቭሊ ነው አንጻራዊ ማለት አንድ ሺህ አጥያት ከመሰራ ሰው ይልቅ እኛ 50 አጥያት ምን ሰራው ፍጹምነት አብሶሉት ፐርፌክሽን አይደለም ማለት ነው ጊዜው ስለታል ወደ ፍጹምነት ነው የምንሄደው ይጣል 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 እዚህም ያለነው ለመሰራት ነው ተሰርተን ያላለቀን ፕሮጀክቶች ነን እንዳለቀን እንዳይሰማን ሲጋራ ስላላጨስን ይጨርስን እንዳይመስለን እሱ ይጥርቀን ልክም አይደለም ስለዚህ ዳንኤልን ብንመለከት በመጽሐፍ ቅዱሳችን ውስጥ በእግዚአብሔርም በሰዎችም ፊት በንጉሱ ፊት ቀንነት ተገኝቶብኛል ዳንኤል 6:22 በፊቱ ቀንነት ተገኝቶብኛልና በማፊት በእግዚአብሔር ታያሹ በፊቱ ምን ተገኝቶብኛል ቀንነት ተገኝቶብ አፕራይትነስ ተገኝቶብኛል ባንተም ፊት በማ በንጉሱ ፊት አያችሁ ሁለት ፊቶች ነው የሚመዘነው ጽድቅ ባንተም ፊት ደግሞ ንጉሱ አልበደልኩምና አይቹ በሰውም በእግዚአብሔር ፊት የሆነ መልልሱ የተጣጣመ የተስማማ የተጋጭ አይደለም ማለት ነው አንዳንዶቻችን እዚህ ሌላ እዛ ሌላ ቤተክርስቲያን ሌላ ቤታችን ሌላ ነን ውስጣችን ሌላ ነው ውጫችን ሌላ ነው
በአፋቸው ብዙ ፍቅር ይገልጣሉ በሰው ፊት በአፋቸው የሚገለጠው የፍቅር አይነት የፍቅር ቋንቋ ቃላቶቹ ሚገርሙ ናቸው ቮካብለሪዎቻችን ሚገርሙ ናቸው ልባቸው ግን ይሄ ደግሞ በእግዚአብሔር ፊት ያለ ነው ልባቸው ግን ስስታቸውን ትከተላለች አያችሁ ፐብሊክ ፊገር ለመሆን በሰዎች ውስጥ ኢሜጅ ለመገንባት መድረክ ላይ ሌላ ሰው ልንሆን እንችላለን አቲቲዩዳችን ውስጣችን ልባችን ሌላ ሊሆን ይችላል ስለዚህ ጻድቅ አይደለም ስለዚህ በሰዎችም ፊት የተስተካከለ በእግዚአብሔርም ፊት የሚጣጣም በእግዚአብሔር ፊት የሆነውን ወደ መሬት ስናወርደው ኢንተግሪቲ ያለው ህይወት መኖር ማለት ነው ጽድቅ ማለት ኢንተግሪቲ የሚለው ቃል ኢንቲግራታ ከሚል የላቲን ቃል ይመጣል ኢንተግሪቲ ማለት undivided personality ማለት ነው ገጠር ያሳለፋችሁ ወይም ገጠር የጎበኛችሁ ካላችሁ ገበያ አለ የገጠር ገበያ ኢትዮጵያ ውስጥ እና እዛ ገጠር ገበያ ላይ ስትወጡ ሸክላ አለ ገንቦ አለ ምን አለ ምን አለ የሸክላ ቃው ስራዎች መጣሉና ጀበና ምናምን የቡናችን ምናፈላበት ጀበና እሷን ያነሱና ሴቶች ኳኳኳኳ ይያዘዘሩ ኳኳኳኳ ያረጉታል አንድ አይነት ድምጽ ይሰጠኛሉ ሳይሰጠኝም ነው ድምጹ እዚህ ጋር የመጣው ድምጽ እና እዚህ ጋር ያለው ከተለወጠ ጀበናው ተበይዷል ማለት ነው በሆነ ጭቃ መልሶ ደፍኖታ አድርቆት ነው ወጥ አይደለም ማለት ነው ኢንተግሪቲ የሚለው ከሱ ነው የመጣው ወጥነት ማለት ነው ኢንተግሪቲ ማለት በእግዚአብሔርም ፊት በሰውም ፊት በልባችንም በውጫችንም አንድ ስንሆን አንዳንዱ ውጪ ጥንቃቄያችን በአፋችን ላይ ጥንቃቄያችን ሌላ ነው በቃ ሌላ ነው ምናምን በቃ ኢሜጅ ለመገንባት እኮ ነው ውስጣችን ግን አይደለም ውጫችን ግን አይደለም ውስጣችን ሶሪ ውስጣችን ሌላ ነው ውጫችን ሌላ ነው ዳዊት ሲጸልይ ያልተከፋፈለ ልብ ስጠኝ ይላል በአማርኛ ብትፈልጉት ሰርች ብታደርጉ አታገኙት ሜን ቃል undivided የሆነ ህርት ስጠኝ ነው ብሎ በእንግሊዝኛ ብትሄዱ ታገኙት ያልተከፋፈለ ማንነት ማለት ነው ኢንተግሪቲ ማለት ስለዚህ ጻድቅ ነው የሚለው ቃል ይህን ቃል ይመስላል ሐዋርያ ሥራ ምዕራፍ 10 ከ1 እስከ 2 ሄዳችሁ ብትመለከቱ ቆርኔሊዮስ የሚባለው ሰው እግዚአብሔርን የሚያመልክና ራፍ 1 ቁጥር ምዕራፍ 10 ቁጥር ስንት አልኩኝ 1 እና 2 በቂሳራም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሊዮስ የሚሉት አንድ ሰው ነበር ማነው ሰውየው ቆርኔሊዮስ እና እርሱም ከቤቱ ከቤተሰቦቹ ጋር ሁሉ እግዚአብሔርን የሚያመልክና የሚፈራ ይሄ በማፊት ነው በእግዚአብሔር ፊት ነው እሱን የሚያቅ እግዚአብሔር ነው ለህዝብም እጅግ ምጽዋት የሚያደርግ ነው ኦ ኤክስቴንድ አድርጓል እዛ አልቀረም ያ በእግዚአብሔር ፊት ያለው ማንነቱ በሚታየው በጋህዱ ዓለም ከሰዎች ጋር ባለው ግንኙነቱ ይገለጽ ነበር ማለት ነው እና በህዝብ ፊት እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁሉ ጊዜ ምን ያረም የሚጸልይ ሰው ነበር እርሱም ጻድቅ ሰው ኦ እግዚአብሔርንም የሚፈራ ባይሁድም ህዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሊዮስ ወደ ቤቱ ያስመጣ ዘንድ ካንተም ቃል ሊሰማ ዘንድ ከቅዱስ መልአክ ተረዳ አሉት ይላል አይቹ ሁለቱ አብረው የሚሄዱ ነገሮች እንደሆኑ ነው ቁጥር 22 ላይ ሄዳችሁትን ጻድቅ ሰው እግዚአብሔርን የሚፈራ ብሎ ባይሁድም ህዝብ ሁሉ የተመሰከረለት ብሎ ያስረዳናል ሐዋርያው ጳውሎስ ጋር እንምጣ የሐዋርያ ሥራ 24 16 ላይ ሐዋርያው ጳውሎስ ስለዚህ እኔ ደግሞ አለ ጳውሎስ በእግዚአብሔርና
በሰው ፊት እስቲ በእግዚአብሔርና በሉ በሰው ፊት በሉ በእግዚአብሔርና በሰው ፊት ሁሉ ጊዜ አልፎ አልፎ አይደለም ነውር የሌለባት ህሊና ትኖረን ዘንድ እተጋለሁ በእግዚአብሔርና በእግዚአብሔር ፊት የሚያስበው በህሊና ውስጥ የሚያስተናግደው ኢንተርቴን የሚያደርገው ነገር ነውር የሆነ ነገር እንዳይሆን ይተጋል ማለት ነውር የሆኑ ነገሮች ወደ አምሮ ፖፕ አፕ ያረጉም አይመጡም ሳይሆን ሪጀክት ያረጋቸው ነበር በኢየሱስ ሚያል ይተቃወማል ተከላክለን እንጂ አጥር የለም በዙሪያችን እንጂ ተጠረ ዘሎ ይገባል ከሚዲያው ይገባል ከምኑ ይገባል ከምን ሰማው ይገባል ፖፕ አፕ ያረጋል ከሰው መልልስ አይተን ተደስተን ሰው ወጭቁ ይለናል ግን ያለው ዘዴ ምንድነው ቦታ እንዳይ ነው እንዳይነክስ ምን ማድረግ ነው መከላከል ነው አዋፍ በሰማይ ላይ በአምር በራ በጭንቅላታችን ላይ ለምን ታልፋላችሁ ብለን ሪምቦ አንልም ነገር ግን መተው ጎጆ ላችን ላይ ሊሰሩ አንፈቅድላችሁም አለ አንድ ሰው ይመጣል ሐሳብ ይመጣል እንደ ጉድ ነው የሚከተለው እናቴ ወዘነ ፍራክሽን ኦፍ ሰከንድ ሚሊየንስ ሐሳቦች ወደ ሰው ይመጣሉ ወደ ሰው ብሬን ይመጣሉ አያችሁ የልብን ጽናን መጠበቅ እንዴት ከባድ እንደሆነ ነው ሪጀክት ማለት ወንድሙን የሚጠላ ነፍሰ ገዳይ ነው ያለ እየተከላከል ነው ምናቆያት ንጹህ ምናረጋት ገደል ነው ህሊናን ንጹህ ለማድረግ ገደል ይጠይ ሴልፊሽ ከሆናችሁ ይጥማችኋል መቦጨቅ ይጥማችኋል ሰው መብላት ይጥማችኋል አይደል ይጥማል እኮ ሰው መውራት አንድ ወንድም አለ ጓደኛችንና ስለህቱን ስናወራ በእናታችሁ በኢየሱስ ማቁሙ ይለናል ምን ነው ስንለው ትጠማለች እኮ አለ በቃ ለሐሜት የተመቻቸች ምንም ይታማል እግሩ አይታማል ስራሱ አይታማል እንዴ የተቀባበለ ሰው የለም ለሐሜት በቃ ተመቻችቶ እሙኝ የሚል አይነት ማንነት ያላት ማለት ነው እና ትጠማለች ይላል አገላለጹ ይገርመኝ ነበር ኧረ በእናታችሁን ተው ስለሷ መነጋገር ይላል ትንሽ ከጀመርን አቤት ስትጥም ታስለፈልፋለች አንዳንዱ ሰው በጣም የተመቻቸ ነው ለሐሜት በጣም የተቀባበለ ሰው አለ እና እንደዚህ አይነት ነገር ተመተው ቤት እንዳይሰራብን ኃጢአት በደጅ ታደባለች ፈቃዷም ወደ አንተ ነው አንተ ግን ምን አርግባት ንገስባት የት ይያለ ደጅ ይያለች ሜታ ቢሳገባ ባንዲራ ሳትተክል ባንተ ውስጥ ግዜ አስተዳደር ሳትተቆቁም ቤት ሳሰራብ ወንድሙን የሚጠላ ነፍሰ ገዳይ ነው ኖ እግዚአብሔር ቃል ለዚህ አይደለም ነው እህቴን ወዳታለሁ ወንድሜን ወደዋለሁ ባርከዋለሁ በኢየሱስ ይተከላከላችሁ ባርኩ ባርኩ በኋላ የኛው የወረሳቸው ይሄዳል እና መጥላት የማትችሉ ሰዎች ሁሉ ትሆናላችሁ ኢን ኮርስ ኦፍ ታይም ገደል ነው ላንበበው ቃሉን ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁሉ ጊዜ ነውር የሌለባት ህሊና ትኖረኝ ዘንድ እተጋለሁ የሚለው ቃል ምን ያሳያል? ገደል እንደሚጠይቅ እንዲህ ተከላከሉ እንጂ ወንድሜ ነፍስን ለማቆየት የሆነ ጃንክ ሰዎች አምጥቶ ሲደፉብን ከማስተናገድ አንድ ወንድም እንደሚያደርገው የሰው ነገር ይዞበት ሲመጡ በኢየሱስ ማቁም ይላል ምን ነስል ነው ቆሻሻ መጣ ያደለው ይላል ጃንክ ትራሽ ሁሉ ያመጣ ሰው ከመስከምጥበት መከላከል ጥሩ ነው ይሄ ቶሎ ብለው ለሰላማዊ ምክንያቱም እናንተም ደካማ ማንነት ስላላችሁ ስጋችሁ ይመቸዋላ ለምን ስለ ሰው ሲታማ ሰው ስለነገረን ደስ የሚለን እኔ ብቻ አይደለም ከሚል ኮንሴፕት ተነሳ ነው ንጽናናበታል እኔ ሰውነቴ ሁሉ ጊዜ እንደዚህ ሆኖ የመነመንኩ ሄዳሉ አለኝ አንድ ሰው ድሬዳውስ የመነመንኩ ሄዳሉ አለ ከዛ ሳልኩት አንድ ቀን መጻፍ ቅዱስን እጄ ሳነበው መነመንኩ አለ ዳዊት የመነመኑ መነሰን ለሰውነቴ ሲል ተጽናናው አለኝ መጣና እንዴ ለምን ተጽናና አልኩት በቃ ቃል ውስጥ አገኘውታል አይ ዳዊትም ስለመነመነ ብቻ አይደለም ብሎ ነጽና ነው ሮንግስ ሮንግ መጽናናት ነው ምን ስለነሰው እኮ ያየ ገብቶች አለ አይደል
ይሄ ሌላውን ድካም ሲያይ ስማ በወንድም ውስጥ ያለውን ጉድፍ እንዴት ታያለህ? አስቀድመህ በአይኑ ውስጥ ያለውን ምን ምሰሶ ቢም ነው የሚለው። የትኑ ትልቅ ምሰሶ ትልቅ ነው? ወንድምዬ ውስጥ ያለው ጉድፍ ነች። ታይኒ ነገር ነው። ምን እያለ ነው? እንዴት ታያለ ነው ያለው። የቻይናዎች አንድ ጥሉ አባባል አለ። ሮበሮችን ለመያዝ ከዚህ በፊት ሮበር ሆኖ ታትሮ የተፈታውን ሰው መጠቀም ነው የሚቀለው አለ። አልገባችሁ ማለት እና ሰውየው ምሰሶ ያለው ኤክስፐርት ነው ማለት ነው እንጂ የማይታየውን ለማየት እንዴት አቅም አገኘ ኤክስፐርት ባይሆን? ምክንያቱ የበዛው እሱ ጋር አለ። ያቃታል፣ ልምዱ አለው ማለት ነው። የጉድፍ ልምዶች በደንብ አሉት። የእሱ ውስጥ ጉድፉ ተጠራቅሞ ምሰሶ ሆኖ ልኩ እና ካላጸዳችሁት፣ ካልተከላከላችሁ፣ ካልተገዳችሁ፣ ጊዜ ሰጥታችሁ፣ ካልቦጨቃችሁ፣ ካላወራችሁ፣ ካላሸሻችሁት for the sake of your health ከእግዚአብሔር ጋር ስላለው ስትሉ ነው ጉዳት አለው። እከሌ ስለጠላህ እከሌ ስለ እንዲህ ስላረክ እግዚአብሔር ጎሽ የሚልህ አይምሰልህ። ለደህንነታችን ስንል እንከላከላለን። ብራዘር ክብር ለእርሱ ይሁን። በጽድቅ መመላለስ በሰውን በእግዚአብሔር ፊት ሕሊናችን ንጹህ እንዲሆን መጋደል ይጠይቃል፣ ገድል ይጠይቃል።